የሚስት መዋጮ ደራሲ ዮፍታሔ ካሳ። የሚስት መዋጮ ሚስትህን ታዋጣለህ ማለት ምንድን ነው? ሐሰኑ ግራ ተጋብቶ ተሰብሳቢውን ጠየቀ። ፀሐይ ወርቃማ ጸዳሏን እየለቀቀች ነበር። ማለዳው በፍካት ተሞልቷል። የከለላ ነዋሪዎች ግን ፍካት ይዞ ከመጣው ማለዳ በተቃራኒ ተጨንቀውና ተጠበው ፊታቸው በትካዜ ዳምኖ ለምክክር ተቀምጠው ነበር። ሚስትህን ታዋጣለህ ማለትማ እንግዲህ ያው ሀገረ ገዢው ጉዳያቸውን ጨርሰው ስትሄዱ ያው ሚስት ተሳቸው ጋር ትሆናለይ። ሼክ ሙዘይን አሊ ንግግራቸው ድንቅፍቅፍ አለ። ተሳቸው ጋር ትሆናለይ ማለት አፍታቱ ማሼሁ? ሐሰን ቁጣ ቁጣ እያለው ነው። እየውማ ሐሰኑ ሀገረ ገዢውን ለመቀበል ሁሉም ያለውን እያዋጣም አይደል? ቅቤ ያለው ቅቤውን፣ ሀብት ያለው ሀብቱን እያዋጣ ነው። እና እኔ ሚስትህን አዋጣ የተባልሁበት ምህኛት ምንድን ነው? ያው የአንቷ ሚስት ቁንጅና የዘለቃት ደም ግባቷ ያማረ መሆኑ ድፍን ከለላ ድፍን ቦረና የሚያውቀው እውነት ነው። እና ሼሁ ለመናገር አቅማሙ። ተውት፣ ግድ የለም ገብቶኛልማ። ሚሽት ሀገረ ገዢው ሲመጡ ተሳቸው ጋር እንድትገለሙት መዋጮ አድርግ አይዶል የሚሉት። ሐሰን ደሙ ተንተከተከ። ወየት ወየት ወሰድኸው ሁሴን? ሀገረ ገዢውን ለመቀበል ከተሰየሙት መንደርተኞች መካከል ማርያ አምባው ነበሩ። ይኸው እየሰማኋቸው፣ እንደ ሌላው ቅቤ አውጣ ሙክት አቅርብ ስንዴ ስፈር መቼም ወግ ነው። ግን እንዴት ብዬ ነው ምሽቴን በመዋጮ የምሰጠው? አንሶላ ትጋፈህ ብዬ ፈቃደኛ የምሆነው? ሐሰን አምርሮ ነበር። ይኸውልህማ ልጀዋ፣ ሀገረ ገዢው እኮ ተዚህ ቢቆዩ 2 ቀን ነው፣ በዚያ ተተባለ 3 ቀን ነው። 3 ቀናት ተሳቸው ጋር ሰንብታ መመለሷ አይቀር። ዞራ ዞራ ያው ያንተ ናት። ማን አይደለች ተልሳ አታልቅ። ማርያ አምባው ድምፃቸውን አለስልሰው ሐሰንን ለማግባባት ሞከሩ። ቢሆንስ ለአንድ አፍታውስ ቢሆን እንዲያው እንዴት ብትገምቱኝ ነው እናንተው ሚስትህን ለሹመኛ ሙሀት ማብረጃ ገጠ በረከት አቅርብ የምትሉኝ? ወጨው ጉድ! የሁሴን ንዴት ከመጠን እያለፈ ነበር። ሼሁ ጣልቃ ገቡ። ፊታቸው ላይ የቁጣና የጭንቀት ድባብ ይፈራረቃል። ጭንቀታችን ይግባህ። አንተም ተዚህ ቁጭ ያልነው እኮ የልጆቻችንን የሚስቶቻችንን የእህት ወንድሞቻችንን ሩህያ የምናተርፍበትን የገዢዎቻችንን አንጀት የምናራራበትን መላ ፍለጋ ነው። ሁሴን የቁጣ መንፈሱ ረግቦ ረጋ አለ። ሼሁ እሱማ ማይጠፋኝ እንዲያው የቸገረ ነገር ሆኖብኝ ነው። እህ በጭንቀት ተነፈሰ። ሼህ ሙዘይን ስጋታቸውን አበክረው ተናገሩ። ካቻምንያ ለንጉሱ መንገድ ይመርተን ጉድባድ የልዲሲን ተላስታስ ተመካነ ሰላም አድርሰን አንዲት ጥፋት ላመን ተገኘባችሁ ተብለን ወታደሩ ዘምቶ የደረሰ አውድሚያችንን ባድማ ጥገቶቻችንን ደሞ አርዶ ለሞራ ቀን ለማድረጉን አንስትም። ከሙጫ እስከ ደረሰ ጉተና ሳይለይ ከፍ ብሎ አንገቱን ዝቅ ብለው ቋንጃውን መቁረታቸውን አንስትም። እርቦ በዛብን፣ ቀላል ተጫነብን፣ መታያ ጎበጠን ብለን ባንገራገርን ጊዜና ነጋሪት ተጎዝስሞ ፈረሰኛ ገስግሶ ጎተራችንን ባዶ አስቀረው። በረሃብ ማቴዎቻችን አይናችን እያየ ወደ መቃብር የስድድ ነው። ምስለን የበደለን ብለን ጭቃሹ ማስከፋን ብንል ያው ቀንበሩን የከበድብን። ለአሁኑ ደግሞ ገዢው ሲመጡ ተነጀሌው በደንብ እንድናስተናግዳቸው ልባቸውን ደስ እናሰኝ።
እስቲ ደሞ በብላሃትን ሞክረው ቀልብያቸው ቢያዘነብልልን። የሼሁ ንግግር በመንደርተኛ ሁሉ እየተወደደ ነበር። ሐሰን ብቻ አልተዋጠለትም። የሚሽቱን በአዲስ ማዛ የታወደ ገላ ሌላ ወንድ በሕይወት ቆሞ እያለ ከሚነካበት ሞቱን ይመርጣል። የነዋሪውን ውሳኔ ተጋፍቶ እምቢኝ ቢል ደግሞ ጣጣው የበረታ ነው። ደቦ ቢጠራ የሚወጣለት የለ፣ ነፍስ ቢያልፍበት የሚዋሰው የለ። ግራ ገብቶት ዝም አለ። ዝምታው እንደ መስማማት ተቆጥሮ ሹሙ ሲመጡ እሱ ቤት እንዲያርፉ፣ አስተናጋጃቸው ደግሞ ሚሽቱ እንድትሆን ተወሰነ። ይህ ማለት ሚሽቱ ለሹሙ በገጸ በረከትነት የቀረበች እጅ መንሻ መሆኗ ነው። የስንቱ ሳተና ሚሽት ናት ከሹም ጋር ተኝታ ጽንስ የቋጠረች። ሐሳቡ ራሱ ዘገነ ነው። እንግዲህ ጎሹ የተባለ መልከኛ ሚሽት ያለችው አንድ ቀኝ አዝማች ቤቱ ተመርቶበት አድሮ በወጣ በዘጠኝ ወሩ ሚሽት ወልዳለች። የተወለደው ልጅ የእንግዲህ ጎሹን ቀይ ዳማነት ሳይሆን የቀኝ አዝማቹን ኑግ መሳይ የቆዳ ቀለም ይዞ መወለዱ አነጋገረ። ያኔ እንግዲህ ጎሹ ትዳሬን ካላፈረስኩ ብሎ አስቸገረ። ያን ጊዜ ወፍ ያመጣችው ስንኝ እረኞች በመስክ ላይ የሚያንጎራጉሩት ሆነ። አያ እንግዲህ ጎሹ ጎጆ ሆነ አታፍርስ፣ የሹም ልጅ የራስ ነው ቀን እስኪያልፍ ድረስ። ይሄ የማጽናኛ የሚመስል ስንኝ ውሎ አድሮ በማብሸቂያ ስንኞች ታጅቦ እንግዱ ጎሹን አቅሉን የሚያስት አግቦ በየመሸታ ሲቀርብበት ኖሯል። አረጅል የሞተው አረጅል የሞተው ሚስቱን ወሰዱለት ከገበያ ነድተው፣ አረጅል የሞተው አረጅል የሞተው ሚስቱን ወሰዱለት በገመድ ጎትተው። እረ ምን ያለው ነው ሐሞተ ደንዳና ሚስቱን ሲያማግጧት የሚፈልግ ዳኛ። በለው በውዥግራ በለው በወጨፎ አስኪደው በዋንዛ፣ በአባት አገርና በሚስት የለም ዋዛ እየተባለ። ይሄ ብሂል በእሱ ላይ እንዳይደርስ ሐሰን ሲብሰለሰል ከረመ። አንዲትም መላ ሳያገኝ ቀን ቀናትን ወልዶ የሹሙ መምጫ ቀን ቀረበ። ጦስኝ የጠገበ ጠቦት አቅርብ የተባለው ጠቦቱን፣ ቅቤ አቅርብ የተባለው ቅቤውን፣ ፍሪዳ አቅርብ የተባለው ፍሪዳውን፣ ሁሉም ያለውን አቅርቦ ድግሱ ተጧጧፈ። ከዋናው ከተማ ገዢውን በወረብ የሚቀበሏቸው ካህናት፣ በዝየራ የሚቀበሏቸው ሼዎች፣ በፉከራ የሚቀበሏቸው ፈረሰኞች ሁሉም ዝግጅት ሲያደርጉ ከረሙ። ሐሰን ብቻ አገረገረ። አርባ መሻሹ ላይ ሼህ ሙዘይን ወደ ሐሰን ቤት መልእክተኛ ላኩ። አደራ አደራ፣ ሚሽት ታጥባ ታጥና እንድትቆይ አድርግ የሚል። ቅዳሜ ማለዳ የከለላ ሸንተረር የሹሙን መምጣት የሚያስታውቀውን ጥሩምባ አስተጋባ። ጎስቋላ ፊቶች ከየጎጆው ሰገግ እያሉ መውጣት ጀመሩ። ሹሙ ገራፊ መሆኑን፣ ሹሙ ጎተራ ገልባጭ መሆኑን ደርሶባቸው ያዩ አባወራዎች አንገታቸውን እንደደፉ ሹሙን ለመቀበል ተጣደፉ። ሼህ ሙዘይን እርጅና በተጫነው እርምጃ ሹሙን ለመቀበል እየተጣደፉ አቀበቱን ሲወጡ ማርያ አምባው ፈረሳቸውን መጭ እየጋለቡ አጠገባቸው ደረሱ። ሼሁ ኧረ ጉድ ይሆነናል! ኧረ ገዢው የምን ጉድ ነው የምታወረው አንተ የዋ ሀገረ ገዢው ሴት ናቸው! ማርያ አምባው መደነቃቸውን በሚገልጽ አኳኋን ጮክ ብለው ተናገሩ። ስማቸው ምንትዋብ ይባላል አሉ። ተበጌ ምድር ጀምሮ እሳቸው ናቸው አሉ የሚገዙት። ሴት ሆኑ ወንዲ ለእኛ እንደሆነ ያው ነው፣ የሚተርፈን ያው መከራው ነው። አንተው ልዩነት የለውም አሉ ሼሁ።
እሱማ መቼስ ግን አንዴው ሐሰንን እንዲያፈዲያ በሳውን አሳየነው ብዬ እንጂ። ሼሁም ሐሰንና ሚሽቱ ትዝ አሏቸው። በልማ ለሐሰን መልእክተኛ ላክበት ልቡ ይርጋ። ማርያ አምባው ሽምጥ ወደ ሐሰን ጎጆ ጋለቡ። ከጎጆ ደርሰው ቢጣሩ ምላሽ አልነበረም። ሐሰን የጀንበር ማቆልቆልን ተከትሎ እንደ ወትሮ ወደ መኝተው አልሄደም። ጠመንጃውን ሲያበጅ፣ ስንቁን ሲያሰናዳ፣ ፈረሱን ሲለጉም ውድቅ ታለፈ። ከመንጋቱ በፊት በሩን ከፍቶ ወጣ። ሚሽቱ ተከተለችው። የሐሰን ስንድየውን ፉከራ ገመገሙን ከፍሎ በከለላ ምድር አስተጋባ። አርፎ የተኛውን የረጋውን በሬ ነካክተው ነካክተው አደረጉት አውሬ። ዘራፍ ዘራፍ! ሐሰን በጎጆ አልነበረም። ለሚቀጥሉት ብዙ ዓመታት ሐሰን ደብዛው አልታየም። የሐሰን መሸፈት ታውቆ ነበር። ከአቀስታ እስከ ቦረና፣ ከለጋምቦ እስከ ሳይንት፣ ከመካነ ሰላም እስከ መርጦ ስለ ሐሰን እረኞች ይዘፉ ነበር። ከለላ ነው ቤቱ፣ ከለላ ነው ቤቱ፣ እያበራል ጠይቱ፣ ተሻግረሃል አሉ የአባይን በረሃ፣ ሐሰን አባ አሻራው ጠምቶአል ወይ ውሃ፣ አይጠማውም ውሃ የአባ አሻራው ጌታ፣ ሐሞቱን ይጠጣል የደረቀ ለታ። ጠየቁ ሰጣቸው ሙክቱን ከበረት፣ ዘርፈው ወሰዱበት ዱቄቱን ከማጀት። እሳት ላንቃ ሆነ ሚሽቱን ሲከጅሏት እየተባለ